ክፍል 22 ከዚህም ከዛም እንደ ሰደድ ሰዓት በሚቀጣጠለው የዲሲ ወሬ የነዘሪሁንና የነስንዱን የንግስትና የባልዋን ጉዳይ ከተማውን አዳረሰው። ዘሪሁን ንግስትን ለመጠየቅ ሲደርስ ሁለት ጓደኞቿ እዛው ነበሩ። አፍንጫዋ ታሽጎ ያበጠው ፊቷም ተጠቅልሏል። አንተ ባደውልኩ ገለዋት ነበር አለችው አንደኛዋ ጓደኛዋ። ይሁን አደገኛ ፋራ እኮ ነው። በቃ አልፈልግም ማለት መብቷ ነው አይደል እንዴ? ፋራ ሁሉም ፋራ ነው አለችና ሳቅ አለች። አንተንም ሊገል ይፈልጋል አሉ። ሲወለድ ጀምሮ አሸብር ብለው ስማውጣተውለት አሜሪካ መጥቶ ያሸብረን እንዴ? አሁን የት ነው ያለው? አለ ዘሪሁን። አሁንም አሌክሳንድሪያ ጄል ይዘውት ወደ አሌክሳንድሪያ ጄል ይዘውት ሄደዋል። እዛ ቀፍድደውታል። እኛ መቼም አንለቀው። የአራት አመት ልጇ ፊት እኮ ነበር ሊገላት የነበረው። በሽጉጥ ሰደፍ እኮ ነው አፍንጫዋን የቀደደው። እንኳን ተረፈች ብቻ አለ ዘሪሁን የምታለቅሰውን ንግስትን እያየ። አይዞሽ ቢላትም አልሰማችውም። ዘሪሁን በአፍረት ተሸማቋል። ምን ነው እች ልጅ ባላወቅኳት ኖሮ እያለ ነበር። አሁን የሚያሳስበው ማንም ሳያውቅ ብዙ አመት እየሰረቀ ቤት ውስጥ የደበቀው ወደ 200 ሺህ ዶላር የሚገመተውን ገንዘቡን ነው። ቤዝመንት ውስጥ ያለ አሳቻ ቦታ ነው የወሸቀው። ለቀናትም የከተማው ወሬ ሁሉ የንግስት የዘሪሁንና ያሸብር ታሪክ ሆነ። አሸብርም ለፖሊስ ቃሉን ሰጥቶ ከሳምንት እስር በኋላ አጠገባቸው እንዳይደርስ መሳሪያም እንዳይይዝ ማስጠንቀቂያ ተሰጥቶት በዋስ በቀጠሮ ተለቀቀ። ዘሪሁን በጣም ተረብሾ ከማንም ጋር መገናኘትን አቅቶታል። ልጆቹም እናታቸውን ወግነው በፍጹም ሊያገኙት አልፈለጉም። ጓደኞቹም ገሸሽ አድርገውታል። በአሹም ሽምግልና እቃውን እንዲያወጣ ተፈቀደለት። ቤቱ ሲመጣም ማንም ባይኖርም የፈለገውን እቃ ይዞ እንዲሄድ ተፈቅዶለት ገባ። ልብሶቹን፣ ፓስፖርቱንና አንዳንድ ዶክመንቶቹን ሻንጣ ውስጥ ከተተ። በመጨረሻ ልቡ እየመታ ቤዝመንት ወረደ። 200 ሺህ ዶላሩን የያዘውን ቦርሳ የደበቀበት ስፍራ ጠጋ ሲል የሆነ ነገር የመታው ያህል ነዘረው። ገንዘቡ የለም። አንድ ፖስታ አገኘ። በከፍተኛ ንዴት መላ አካሉ እየተርገበገበ ባጭር ባጭሩ እየተነፈሰ ፖስታውን በጫጭቆ ከፈተው። አጭር ደብዳቤ ነበር። አነበበው። ገንዘቡን ለኔና ለልጆቼ ወስጃለሁ። አትልፋ። አመሰግናለሁ። ለሰራኸው ግፍ አነስተኛ ካሳ ነው። የሚጠቅመን ቦታ ኢንቨስት አድርጌዋለሁ። ስንዱ እሱ ሳያውቅ በካሜራ ትከታተለው ነበር። ሲያመቻትም ሰው ሳያይኝ ደብቄዋለሁ ያለውን ገንዘብ ይዛ ከነ ልጆቿ ብስ ብላለች። ወይኔ ዘሪሁን፣ ተበላው፣ ተቀማው። ይቺ ውሻ፣ ይቺ እባብ ጉድ አደረገች። ወይኔ እያለ ግድግዳውን እየደበደበ አለቀሰ፣ ጮኸ። ዓለም የከዳቸው የመሰለው ዘሪሁን ሥራ ቦታ ሲደውል መመለስ እንደሚችል ተነገረው። በተደረገው ማጣራት በሱ ቦታ የተመደበው ያስመዘግበውና ዘሪሁንም በሥራ እያለ የሚያስመዘግበው መጠን ተመጣጣይ በመሆኑ ነበር። ይህ ደግሞ የሆነው አለቃው በዚህ በተቀናጀ ስርቆት ተጠቃሚ ስለነበር፣ በዘሪሁን ቦታ የተተካው ሰው የሚሰርቀው መጠን የዘሪሁንን ያህል ስለነበር ኩባንያውን በቀላሉ አታለውታል። ዘሪሁን ከፍተኛ የሀፍረት ማቅ ለብሶ ጓደኞቹ አይዞ ጉድ አንድ ሰሞን ነው እያሉ ሊያበረታቱት እየሞከሩ ነበር። ስንዱ ከደሞዙ ላይ የልጆቹ ማሳደጊያ ማስቆረጥ ጀመረች። ኑሮውንም እንደ አዲስ ሊጀምር ግድ ሆነበት። ስንዱ የመጣው ቢመጣ በፍጹም አልታረቅም ብላ የሽምግልና መንገዱን ሁሉ ከርችማ፣ ትኩረቷ ወደ መንፈሳዊ ጉዞ ሆነና አንድ እሁድ ጴንጤ ቤተ ክርስቲያንም ጌታን የምትቀበሉ ሲባል ወጥታ ጌታን ተቀበለች። እንደገና መወለዷም ተነገራት። እንደ ድሮ የኢሕአፓ አደረጃጀት የሚመስል አይነት የመጽሐፍ ቅዱስ ጥናት ክበብ ወንጌላዊ በሚል ስያሜ የሚጠራ አስተማሪ ተመድቦላት ሕይወቷን ለመቀየር እየሞከረች ነበር። ዓለማዊ አይደለሁም ብላ ወይን መጠጣትን አቁማለች። የምትወደውን ዘፈንም ኃጢአት ነው ብላ መስማትን አቁማለች። በአዳዲስ አባባሎችም ተወጥራለች። እነ ህሊናም ጌታን እንዲቀበሉ እየገፋፋቻቸው ነው። ተሳክቶላት ህሊና ባጭር ጊዜ ጌታን ተቀበለችላት። እንደውም ህሊና አሹን ለመስበክ ሙከራ ጀምራለች። ለአሹ ፍጹም ያልተመቸው ሙከራ ነበር። በዚህ ጉዳይ እንዳታናግረው እሱም ክርስቲያን እንዳልሆነና መሆንም እንደማይፈልግ በግልጽ ነግሯታል።
سندو كزريون غارم يالات النغر بهجل مچرس قطرو يزالج ستتطيقم اني قربي يالو تلالج زريونم اندي دفرو سلاغنزبو طيقوات يمن غنزب بلا فطابتالج اني كانتا غنزب كوسركو بهج طيقي بلاو درق بلالج سندو اشون بسلك ساتانا غراتولم يلب وداجو هونوال You are my best friend. You are my best friend. መባባል ጀምረዋል። አልፎአልፎም ለቡናና ሻይ እሱ ስራ አካባቢ ያለ ስታርባክስ ካፌ ይገናኛሉ። ይሄንን ግን ህሊና ታውቅም። ያለፈው ወር ለልደቷ ስሙን ሳይገልጽ ውድ ኮች ቦርሳ ገዝቶ ልኮላታል። ልቧ ያወቀው ማን እንደገዛው አላውቅም። እያለች ልደቷ ላይ ለተገኙት ሁሉ አሳይታቸዋለች። ህሊናም ማን ያውቃል ዘርሽ ለመታረቂያ ብሎ ገዝቶ ይሆናል። ስትላት ስንዱም በሳቅ ሞተች። ሰው ሁሉ እንዳንቺ ባላሪፍ ይመስልሻል እንዴ? አለች ስንዱ። እሱ ኮድሮ ቀረ አለች ሊና አሹም ሳቅ ብሎ። አሁንማ አዲስ ቦይፍሬንድ ይዘሻል። ሂ ኢዝ ኤ ጂውስ ጋይ ኤንድ ሂዝ ኔም ኢዝ ጂሰስ አ? አላት። ኢትስ ኖት ፋኒ አለች ሊና ቆጣ ብላ። አሹም ጭጭ አለ። እስኪ ጨዋታን ቀይር አለች ስንዱ ምግብ ለማቀራረብ ወደ ኩሽና ይሄደች። ግልምጫ የሚያመነምን ቢሆን ኖሮ የህሊና ግልምጫ አሹን ጭብጦ ባሳከለው ነበር። አሹም ስንዱን "ስኒ እስቲ ቢራ ካለ" አላት። አሹ እዚህ ቤት እኮ መጠጥ አይገዛም፣ ሃይማኖታችን አይፈቅድም አለችው። ኦኬ አይ ሪስፔክት ዳት ሁለተኛ እዚህ ቤት አልመጣም አለ የውሸቱን ኮስተር ያለ። ህሊና የኔን ቤት እንደዚህ ቢሆን ደስ ይለኛል ብላ ስትጀምር ኖት ኢን ማይ ሃውስ ብሎ ጨረሰው። ዛሬሁንም ከቤት ከወጣ በኋላ ደባል ፈልጎ ባለ ሁለት መኝታ አፓርትመንት ገባ። የሞቀ ቤቱን ትዳሩን ታሪክ አደረገ። ከንግስት ጋር ያለው ግንኙነት ምንም የረባ ነገር የለውም። ሰለሞን የሚባለው ደባሉ አብሮት የሚሰራው ጓደኛው ወንድም ነው። ሰለሞን ምስጉን ባህሪ ያለው የጴንጤ ሃይማኖት ተከታይ ነው። ጋጣሚውን ሲያገኝ በመጽሐፍ ቅዱስ ጥቅስና በመዝሙር ያጽናናው ጀመር። እውነትም ዛሬሁን ሳያስበው እየተጽናና ነበር። ካጎበጠበትም ትንሽ በትንሽ ቀና ያለ ነው። በዚህ ሁኔታ ወራት አለፉ። በየሁለት ሳምንቱም ልጆቹን ያያል። ከነሱ ጋር የነበረው ግንኙነት በትንሹም ቢሆን እየተስተካከለለት ነው። ያሹን ስልክ ማንሳት አቁሟል። መውጣት እንደማይፈልግም ነግሮት አሹም ትንሽ ቦታና ጊዜ ሰጥቶት ስትችል ደውልልኝ ብሎ ተወት አድርጎታል። ከሰለሞን ጋር ይበልጡን እየተቀራረቡ ነበር። ዛሬሁን መልካምነትን ከዚህ ሰው አይቶታል። በስነ ስርዓትም የመጽሐፍ ቅዱስ ጥናትን ይዘዋል። ሰለሞንም ቢሆን በዘሪሁን ብርታት ተደስቷል። ወራት ማለፉና ሰለሞን ዘሪሁንን ቤተክርስቲያን ሄዶ ህዝብ ፊት ጌታን ተቀብሎ መስክሮ ከዛም በጌታ ጸጋና ምሕረት ሚስቱም ይቅርታ አድርጋለት ወደ ቤቱ የመመለሱን ትንቢትና ራእይ ጌታ እንዳሳየውና እሱም የጌታ አገልጋይ እንደሚሆን ነገረው። ይህንን ያለው በዕለተ ቅዳሜ ነበር። የዘሪሁን ልብ በአንድ በኩል ደስ ደስ አለው። ያጣውንም ሀብት እንደገና እጁ ሊያስገባ እንደሚችል ታየው። በሌላ በኩል ደግሞ መድረክ ላይ ለመውጣትና ይቅርታ ለመጠየቅ የውስጥ ኩራቱ ተናነቀው። ሰለሞን ከተቀመጠበት ብድግ አለ። ስማ ወንድሜ ዘሪሁን፣ ስለ አንተ ታሪክ የማያውቅ ሰው እኮ የለም። የመዳኛ ሰዓት አሁን ነው ይልሃል የሰራዊት ጌታ የእኔ ኢየሱስ አለው ሞቅ ባለ ድምፅ። ዘሪሁን ኢየሱስን በአካል ወርዶ የተናገረው ያህል ተንበርክኮ አሜን ብሎ ጮኸ። ጌታ ይባርክህ አለ ሰለሞንም። አሁኑኑ ለፓስተር ደውዬ የጌታን ተአምርና ሥራ እናገራለሁ አለና ለፓስተሩ ደውሎ የሆነውን ነገረው። ፓስተሩም ዘሪሁንን አነጋገረው። ጌታ ይመስገን፣ ነገ ታላቅ ቀን ነው ብሎ ስለ ምስክርነቱና አጠቃላይ ሁኔታውን ተነጋግረው ስልኩ ተዘጋ። በማግስቱ በዕለተ ሰንበት ዘሪሁንና ወንጌላዊ ሰለሞን ቀድመው ገብተው ከፊት ተቀመጡ። ሰፊው አዳራሽ ወዲያው ሞላ። ዘሪሁን በስህተትም እንኳን አንዴም ወደ ኋላ ዞር ሳይል ከፊት ለፊት ተቀምጧል። የመዝሙርና የአምልኮ ሥርዓት አልቆ ፓስተሩም ስለ ይቅርታና ምሕረት አስተማረ። በመጨረሻም አበሰረ። ዛሬ አንድ በይቅርታና ምሕረት ወደ አባቱ ቤት የሚመለስ የሰይጣን መጫወቻ፣ በተለያየ ኢየሱስ ውስጥ የነበረ በአጋንንት ምሬት ከፍተኛ ችግር ውስጥ የነበረ እናንተም ከአሕዛብ እዚህ ከተማ ወሬውን ሰምታችሁ የነበረ አንድ ሰው ወደ ጌታ ቤት መምጣቱን ትልቅ ምስክር ይሰጣል። እሱም ራሱን ያስተዋውቃችኋል። ወንድማችን እባክህ ወደዚህ መድረክ ና ብሎ ዘሪሁንን ጋበዘው። ዘሪሁን ወደ መድረክ ሲወጣ ስንዱ፣ እህቷና ህሊና አይናቸውን ማመን አቃታቸው። እንዴ
አለ ስንዱ ፍራሃትና ጭንቀት እየተሰማት ሽንቷ ፍኛዋን ተፈታተነው የልቧ አመት ከመጠንከሩ የተነሳ ቱር ብሎ የሚወጣ ነው ይመስላል አንባዋ መጣ ተርበተበተች እንዴ አለች ወደ እህቷ አንዴ ወደ ህሊና ያየች ህሊና ሆ ጂሰስ ሎርድ አይ ካንት ቢሊቭ ዚስ ትላለች የስንዱ እህትም ደጋግማ በኢየሱስ በኢየሱስ እያለች ነው ሰነዱም ዘሪሁንን ፊት ለፊት ማየት ተስኗት አይኖቿን ወለሉ ላይ ተክላለች ሰውም ወደ እሷ እንዳያይ ጎንበስ እንደማለት ብላለች ዘሪሁንም ለሰው ሰላምታ ሰጥቶ ለዚህ አበቃኝ ጌታ ይመስገን ብሎ ሲጀምር አዳራሹ አሜን አሜን በሚሉ ድምጾች ተሞላ ብዙዎቻችሁ አታውቁኝም ግን ቆሻሻ ታሪኬን ሰምታችኋል አለና የገዛ ታሪኩን አንድም ሳያስቀር ዘከዘከው ተንበርክኮም ተንሰክስቆ አለቀሰ አምላኩን ሚስቱን ልጆቹን የበደላቸውን ሰዎች ህዝቡን ባጠቃላይ ይቅርታ ጠየቀ ጌታን ተቀብሎም መሰከረ ሰውም በንባና በልልታ ተቀበለው ስንዱ ድንጋጤው ገና እንደሰፈረባት ነበር ዘሪሁን ወደ እነሱ አካባቢ አይኖቹን ቢወረውርም የስንዱን አይን ማግኘት አልቻለም ፓስተሩ ማይኩን ተቀበለና አምላኩን አመስግኖ ይህቺ ነፍስ ሰማይ ቤት በክብር መዝገብ ስትመዘገብ በአሁኑ ሰዓት መላእክት እልልታ እያሰሙ ነው አለ ሰውም እልልታውንና ጭብጨባውን አጦፈው በጌታ እርዳታ ይህንን ሰው መጀመሪያ ወደ አባቱ ቤት ከዚያም ወደ ምድራዊ ቤቱ የሚመለስበትን ሁኔታ እሱ ራሱ ወደ ጌታ እንደሚመራና በዚህ ሰውም ውስጥ ትልቅ ራእይ እንዳየ ገለጸ ፓስተሩም ጸሎቱን እንደጨረሰ አምልኮ ተጀመረ ስንዱ መሰስ ብላ ኮቴ ሳታሰማ ከአዳራሹ ወጣች መኪናዋን አስነስታ ሄደች ከቤተ ክርስቲያኑ ፊት ለፊት ትንሽ ሄደት ብሎ ወደሚገኘው 711 ሱቅ መኪና ማቆሚያ ገብታ መኪናዋን አቁማ ወደ ሱቁ መታጠፊያ ክፍል አመራች የድንጋጤው መርበትበት ገና አለቀቃትም እጅግ የተደበላለቀ ስሜት ውስጥ ነበረች ግራ ገብቷታል ዘሪሁን በአደባባይ እግዚአብሔር ፊት ይቅርታ ጠይቋታል ይቅርታው ግን ልቧ ድረስ አልደርስ ብሎ ግራ ገብቷታል ሰሞኑን ብዙ ግፊት ብዙ ጫና እንደሚጠብቃት ገብቷታል ሊናና እህቷን ቤት እንዲመጡ ቴክስት አድርጋ ኢስት ዌስት ሃይዌይን ይዛ ወደ ቤቷ አመራች ባየችውና በሰማችው በጣም ታገርማለች እሱ ወደ ጌታ ብላ ነው የተደነቀችው ይሄ ክፉ ይሄ ርኩስ ይሄ የማይደረግ እያለች ተብሰለሰለች ሊናና እህቷ እስኪመጡም አላስችላላት ከኩል ሰዓት በኋላ ደረሱ ሊናም አላስችል ብሏት ላሹ ደውላ ነገረችው ትዕይንቱ ላይ ስላልነበረ ብዙም ባይገባውም ሁኔታው ግን በጣም አስገርሞታል ዘሪሁን ከሚስቱ ሊታረቅ እንደሚፈልግ ቢረዳም እዚህ ደረጃ ይደርሳል ብሎ አላሰበም በልቡም ሄሌባ ጭበርባሪ ነበር ያለው ዘሪሁንም ታጅቦ ለምሳና ከፓስተር ጋር በቅርቡ ለመተዋወቅ አብሮ ሄደ የስንዱንም ስልክ ለፓስተር ሰጠው ፓስተርም የትዳሩ ጉዳይ ላይ አጥብቆ እንደሚጸልይና በጸሎት እንደሚተጋበረ ታተው እሱም እንደሚጸልይና ስንዱንም እንደሚያነጋግርለት ካስፈለገም ጌታ እንዳስመለከተው ሽምግልና ውስጥም እንደሚገባ ለፓስተሩ ነገረው ህሊናና የስንዱ እህት ስንዱ ቤት ተገናኝተዋል ስንዱም ወሬውን የሰማ ሶስት ሰው ደውሎላት አልመለሰችም ከሁሉም በላይ ግን ህሊና ተደስታለች በቃ እኮ ይቅርታ ከጠየቀሽ መቀበልን ያለብሽ ነበር ያለቻት ጌታን ተቀብሎ በሚገባ እንደተለወጠ ያስታውቃል አቤትም በው አይ አለች ስንዱ እናቴ የሌባ አምባ ቅርብ ነው ትል ነበር እኔ አሹ ቺት ቢያደርግብኝ ምንም ይቅርታ አላደርግም አለች ሊና ምክንያቱም በዝሙት የተገኘ መፍታት ይችላል ስለሚል ቃሉ አሁን ግን ዘርሽ ጌታን ተቀብሎ አዲስ ሰው ነው ኃጢአቱን በሙሉ ይቅር ተብሏልና እኛም አዲስ የጌታ ልጆች ስለሆንን እኛን ይቅር ካላልን ማን ይላል የስንዱ እህት እና አንቺ አሹ ቺት ቢያደርግብሽ ይቅር ትይዋለሽ አለቻት ኔቨር አለች ሊና በጌታ ከሆነ ግን ቺት አያደርግም የስንዱ እህት የከረመች ጴንጤ ብትሆንም ሊና ግን በአስገራሚ ፍጥነት አክራሪ ሆናለች የስንዱ እህት በልቧ አልሰሚን ግባ በለው አለች ስንዱ ደግሞ ያሹ ስም በፍጹም እንዲነሳ አትፈልግም ከምሳ በኋላ ሊናና የስንዱ እህት ወደ የቤታቸው ሄዱ ስንዱ ስልኳ በተደጋጋሚ ሲደወልበት አላነሳችላቸውም የነ ህሊና እግር ወጣ እንዳለላት ላሹ ደውላ የሚሰማትን ነገረችው ትንሽ አስቢበት ብሎ አረጋጋት ስልኳን አጠፋችና ገብታ ተኛች ከአጭር ማሸለብ በኋላ ስትነሳ ስሜቷ ጥሩ አልነበረም
ዘሪሁንን ቤቱ ለመመለስና ለማስተረክ ጠንከር ያሉ ግፊቶች እንደሚጠብቋት በታስብም ጭንቀቷን አላረገበላትም። እንደፈራችሁም ፓስተሩ በማግስቱ ደወለላት። እሷም የሚለውን ካዳመጠችው በኋላ ሙሉ ለሙሉ የይቅርታ ጥያቄው እንደተቀበለች ሆኖም ለጊዜ ወደ ትዳሩ መመለስ እንደማትችል የጥሞና ጊዜ እንደሚያስፈልጋትና ከዛም ራሷ እንደምትደውልለት ቃል ገብታለት ስልኩ ተዘጋ። ይሄኔ ነው ከዘሪሁን የወሰደችውን ዶላር ለማሸሽ የወሰነችው። ወዲያው ወሰነች። የኢትዮጵያ ብር ሰጥቷት እሷ እዚሁ አሜሪካ የምትሰጠው ሰው ማንሰላሰል ያዘች። አንድ ሁለት ስልክ ብቻ ነው መደወል ያስፈልጋት። ይህንኑ ስራ የሚሰራ ሰው ዲሲ ያገኘችና የኢትዮጵያዊውን ብር በነጋታው ለእናቷ ቤት ድረስ አምጥተው ሰጡላት። እሷም ጥሬ ዶላሩን ለሰዎቹ ሰጠቻቸው። ልጆቹን ለእህቷ ደራ ሰጠችና በሶስተኛው ቀን እናቴ ታመመች ብላ ከስራ አስፈቅዳ ለሁለት ሳምንት አዲስ አበባ ሄደች። እንደደረሰች በወንድሟ እርዳታ ቦሌ አካባቢ አዲስ የተሰሩ ሁለት አፓርትመንቶች ገዛች። ወዲያውኑ አከራየቻቸውና የሶስት ወር ኪራይ ተቀብላ ኢትዮጵያ አካውንት ከፍታ ነገሮች በሚገርም ቅጽበት ተሳክተውላት ባለችው ጊዜ አሜሪካ ተመለሰች። ገና ከመመለሷም ፓስተሩ ደውሎላት ቀጥሮ ይዘው ተገናኙ። ፓስተሩ ትንሽም ቢሆን የስነ ልቦና ትምህርት ስለተማረ በጥንቃቄ ነበር የሚያናግራት። በመጨረሻም ለሽምግልና ለእርቅ ለመቀመጥ ፍቃደኛ ሆነች። ከሷም በኩል ሁለት ሽማግሌ አምጪ ተባለች። ፓስተሩ ይህን ያደረገው ባህል ለመጠበቅና ሁለቱንም ተጠያቂ ለማድረግ ነበር። እሷም አንድ የጓደኛዋን ታላቅ ወንድምና አሹን መረጠች። አሹ ለሽምግልና ሲመረጥ ለመጀመሪያ ጊዜው ነው። ዘሪሁንም አንድ ስንዱ የምትወደውና በጨዋነቱ የምታደንቀው ዘመዱንና ደባሉ ሰለሞንን አስከትሎ መጣ። በቦታው አሹን በማግኘቱ በጣም ገረመው፣ አልጠበቀም ነበርና። ተቃቅፈው ተሳሳሙ። ዘሪሁን ፈጽሞ ሌላ ሰው ነበር የሚመስለው። ሽምግልናው ከመጀመሩ በፊት ፓስተሩ ጸሎት ሲያደርግ ዘሪሁን እጆቹን ወደ ላይ ሰቅሎ እንባውን ማውረድ ጀመረ። ድምፁንም ከፍ አድርጎ ለአሹና ለጓደኛው ወንድም እንግዳ በሆነ ቋንቋ መለፍለፍ ጀመረ። መሬት ላይ በግንባሩ ተደፍቶም ተንሰቀሰቀ። ፓስተሩም አሜን መንፈስ ቅዱስ አሜን እያለ ድምፁን ከፍ አድርጎ ጮኸ። ስንዱም አሜን አሜን እያለች ተቀበለች። አሹ በበኩሉ ዘሪሁንን ያመመው መስሎት ደንገጥ ብሏል፣ ግራ ተጋብቷል። ፓስተሩ፣ ሰለሞን፣ ስንዱ፣ የዘሪሁን ወንድም ተንበርክከው ዘሪሁንን መሬት ላይ እየተንደባለለ እየዘመሩ የሚሆኑት ነገር ለአሹ ፈጽሞ አልተስማማውም። ሶፋው ላይ እንደተቀመጠ ቲያትር የሚያይ ነበር የመሰለው። ስንዱም ተደፍታ እየተንሰቀሰቀች ነበር። አሹ በዝምታ እነሱን እያየ ከመሆኑ ባለፈ አልፎ አልፎም እንደሱ ግራ የተጋባው ሰውዬን ያየው ነበር። ከጥቂት ደቂቃዎች በኋላ መቋቋም አቅቶት ቤቱን ጥሎ ወጣ። ከሩብ ሰዓት በኋላ ተመልሶ ሲገባ እነሱም ከጸሎታቸው ተነስተዋል። ይቅርታ ጠይቆም ተቀላቀለ። ፓስተሩም ዶክተር ይቅርታ፣ አንዳንድ መንፈሳዊ ነገሮች መቼስ ለተማራችሁት ሰው ትንሽ ይገብዳል አለው። አሹም ላፍታ ያህል ዝም ብሎት ቆይቶ አይ እኔ እንኳን የሃይማኖት ጉዳይ አይመለከተኝም አለው። ፓስተሩም ይሄ እኮ ሃይማኖት አይደለም፣ ይሄ እኮ ልዩ የሆነ የመንፈስ ቅዱስ ጉዳይ ነው ሲል መለሰለት። ነገር ግን ላሹ እንዲችም ታክል ስሜት አልሰጠውም። ፓስተሩም ደፈር ብሎ ትርጉት አንቺ ይቅር ካላልሽ አንቺም ይቅር አትባይም ነው የእግዚአብሔር ቃል መንፈስ ቅዱስ የሚልሽ አላት። ደነገጠች፣ ተርበተበተች። ይቅር በይ ስልሽ የደረሰብሽን እርሺ ማለት አይደለም፣ ግን ዳግም እንዳይደርስብሽ አምላኩ ፊት በእነዚህ ሽማግሎች ፊት ቃል ይገባል አለ ፓስተሩ ጎላ ባለ ድምፅ። ልዩ ሰው ሆኖ ጌታ ቤተ ክርስቲያንን እንደወደደ ሊወድሽ ቃል ይገባል። ዳግም ላይባልግ ቃል ይገባልሻል። የተሻለ አባት ሊሆን ቃል ይገባል። አንቺም ይቅር ብለሽ የተሻልሽ ሚስት፣ ታዛዥና ታማኝ ሚስት እንድትሆኚ ጌታ መንፈስ ቅዱስ አዞሻል ሲላት ስንዱ አሜን አለች። ዘሪሁን ተንበረከከ። ፓስተሩም ስንዱን ተንበርከኪ አላትና ሃሌሉያ ብሎ በማይታወቅ ቋንቋ አልፎ አልፎም ሃሌሉያ ኢየሱስ ጌታ ነው እያለ እየዘለለና በከፍተኛ ድምፅ በኢየሱስ ስም ብሎ እየጮኸ ጸሎቱን ወደ አማርኛ አዞረው። በመጨረሻም ዘሪሁን ቤቱ እንዲገባ ፓስተሩ አሳስቦ በሉ ተቃቀፉ፣ ተሳሳሙ ብሎ ባልና ሚስትን አሳሳማቸው። ለጊዜውም እርቅ የወረደ መሰለ። አደራ ዛሬ አልጋ እንዳትለዩ አለ ፓስተሩ። በሳምንት አንዴም ካውንስሊንግ ይኖራቸዋል። ዘሪሁንም ቤቱ ገባ። አሹም ተጀምሮ እስኪያልቅ ድረስ ባየው ነገር ተገርሞ ሊያበቅ አልቻለም።
قدم سيل يمياوكو زريهوننا ياهونو زريهون هلت يتلايا يوسووش ونوبت داقمو مركو يتجان باتشو اندامي مسل تازوال ملكامم تمن يلاچو قربي لهم كنغديه كزريهونغار قوادن ينت اندامي نورو قلسو هنو لتال لبالنا ميستوم ملكامون تمن يتو اللاچو تلايا يو ليلاو يمي گرمو نگر لجوچو ايهن نيال الفنت ازوم اباتاچو مملسو گن دس يالاچو يمسلال سندو نازريهونم አብሮ አንዳልጋላይ ቢተኙም የኤድስና ያባላዘር ሙሉ ምርመራ ሳይደርግ ምንም አይነት ግንኙነት እንደማይኖራቸው ነግረዋለች። እስከዛ ድረስ ግን ንክቻ ታርገውም በሆነ ሁሉ ግራ እንደተጋባና እንደተገረመ ቤቱ የደረሰዋሹ ሁኔታውን ለህሊና ሲነግራት በጣም ነበር ደስ ያላት። አይ አንተ ገና የመንፈስ ቅዱስ ነገር አይገባህም አለችው። አባክሽን ይሄ ድራማችሁን ተውኝ ብሎ ቀዝቃዛ ቢራ ፍለጋ ወደ ፍሪጁ ሄደ። ቢራውን ይዞ ዘመኑን ደግሞ አንቺን አንዱ በህልሜ ኢየሱስ አሳይቶኛል ብሎ ላግባሽ እንዳይልሽ ብሎ ሳቀባት። ሊና ተቆጣች። አሹ አታብዛው እሺ። This is not funny. ዝርሽ is a changed man now. Through the blood of Jesus. አለችው። መልስ ሳይሰጣት ልጆቹን ለማናገር ወደ መኝታ ቤታቸው አመራ። ከነሱም ጋር ትንሽ አውርቶ ሶፋው ላይ ዘፋልና ቴሌቪዥኑን ከፈተው። በፍቅር የሚወደውን የኦባማን ውሎ ሳይከታተል አያድርም። ያሹና የህሊና የወሲብ ግንኙነታቸው ተዳክሞ እንደነገሩ መሆኑ ማናቸውንም ያሳሰበ አይመስልም። ስራ ቦታ ከሲንዲ ጋር ያለው ቅርርብ ጨምሯል። ራት አበሻ ቤት ይዟት ወጥቶ ነበርና ቤቷ ሲመልሳት እንግዲህ እንደኔ ሚስትህን የፈታ ቢሆን ኖሮ ዛሬ ቤቴ አስገባህ ነበር ብላ ጉንጩን ስመውና ለራቱ አመስግነው ነበር የተለያዩት። አሁንም ስራ ቦታ ሲገናኙ ብዙ ያወራሉ። ትንሽ ገፋ ስላደረገችውም እሷ ላይ ያለው ፍላጎት አይሏል። ያንቺ የግብዣ ቀን መቼ ነው ታዲያ? እያለ ደጋግሞ ይጠይቃታል። ይሳሳቃል። አሹ ከሁለት ሳምንት በኋላ ላጭር ኮርስ ስብሰባ ብሎ ሎስ አንጀለስ ይሄዳል። በዚህ አጋጣሚም ሲንዲን ሊጋብዛት ወሰነ። ይህንን ያሰበው ሊና መሄድ እንደማትፈልግ ከነገረችው በኋላ ነው። ስራ ቦታም ሲንዲን ከዚህ በፊት ቃል የገባሁልሽ ነገር አለ። እሱም ኤሌን ማሳየት ነው። ከሁለት ሳምንት በኋላ ስለመሄድ ላሳይሽ እችላለሁ አላት። ሲያግባባትም እኔ የማርፈበት ሆቴል ሁለት ሩም ይዣለሁ። አንቺ መግዛት ያለብሽ ቲኬትሽን ብቻ ነው። የሚሄደው ሮም ማታ ነው። እሁድ መለሳለሁ። የሚሄደው በዩናይትድ ነው አላት። ሲንዲን በጣም ነበር ደስ ያላት። ስኬጁሌን አስተካክዬ ቴክስት አድርግልሃለሁ አለችው። ከሰዓታት በኋላም አርብ ቅዳሜና እሁድ እንደምትችል ቴክስት አረጋችለት። እሱም ለብቻዋ የሆቴል ክፍል እንደሚይዝላት ዳግም አረጋገጠላት። ሊበሉ የፈለጓትን የሚለውን ተረት ለራሱ እየተረተ በተባለው ቀን ሲንዲ ኤልኤ መጣች። አሹ በተረጋጋ ጨዋነት ስብሰባው በሚካሄድበት ውቡ ማሪያና ዴል ሬ ላይ በሚገኘው ሬትዝ ካርለተን አሳረፋት። ቀኑን ውሃው አካባቢ ውላ ማታ ለራትና ለመጠጥ ይወጣሉ። አሹ ማንንም አበሻ ማግኘት አልፈለገም። ከራት በኋላም በየክለቡ ወዲህ ወዲያ ሲሉ ያመሻሉ። የረጅም ጊዜ ትውውቅና መላመዳቸው ከመጠጥ ጋር የወሲብ ስሜታቸውን አጋጋለው። ለመጀመሪያ ጊዜም ከንፈሮቹ ከስስ ከንፈሮቿ ጋር በከፍተኛ ግለት ሲገናኙ ብዙ ዓመት የተለያዩና የተነፋፈቁ ፍቅረኛሞች ነበር የሚመስሉት። በከፍተኛ ግለትና ስሜት ውስጥ ሆነው አብረው አደሩ። እንደዚህ አይነት ስሜት በፍጹም ተሰምቷት እንደማያውቅ ነገረችው። እንደ ቀልድም አድርጋ ሚስቱን ፈቶ የሷ ብቻ የሚሆንበትን ቀን በናፍቆት እንደምትጠብቅ በመወቀታ ገና ከጅምሩ ነበር የነገረችው። በወሲብ ግንኙነታቸውም ሁለቱም በጣም ረክተዋል። ቅዳሜንም በተመሳሳይ ስሜትና ደስታ አሳልፈው እሁድ ተመለሱ። ዲሲ ሲመለሱም ሲንዲ ነበረች በጣም ቅር ያላት። በሁለት ምክንያቶች፣ በአንድ በኩል ለጊዜው ከሱ በመለየቷ፣ በሌላ በኩል ደግሞ ከገባ ወንድ ጋር ግንኙነት አልፈጥርም ብላ ነበር ለራሷ የገባችውን ቃል ያፈረሰችው። ሆኖም በትዳሩም ደስተኛ እንዳልሆነና መፍታት እንደሚፈልግ ስለነገራት ትንሽ ተጽናንታለች። በጣም ያስፈራት ደግሞ ሳታስበው ፍቅር ፈጥኖ እንደያዛት በማወቋ ነበር። እንደዚህ አይነት በመንፈስም በአካልም የተስማማት ነገር አጋጥሟት አያውቅም። ለጥቁር ወንድ አዲስ አይደለችም። ነገር ግን ያሹ ነገር በጣም ተለይቶባታል። ምን ማድረግ እንደሚገባትም ገና ከጅምሩ ግራ ገብቷታል። አሹም ቢሆን ከሚያስበው በላይ በጣም ደስ ብለዋለች። ፍጹም ነፃ የሆነ ጊዜ ነው ያሳለፈው።
ግንኙነቱን በሚስጥር ሊገፋው ይፈልጋል። ሆኖም ግን ህሊናን ፈቶ ፈረንጅ ማግባቱ ፈጽሞ የማይሆንና የማያስበው ነገር ነው። ዲሲ ከተመለሱ በኋላ በሳምንት 3ቴ ወይም 4ቴ መገናኘትን ጀምረዋል። መላቀቅ እንዳቃታቸው አይነት ይስማቸው ጀምሯል። ስራ ቦታ ብዙም አይደፋፈሩም። የሲንዲ ልጅም ገና አልተዋወቀችውም። በዚህ ሁኔታ ወራቶች ተቆጠሩ። አሹም ህሊናን ሙሉ ለሙሉ ትቷታል ማለት ይቻላል። በጋራ ምንም ነገር ማድረግን አቁሟል። ህሊናም ከልጆቿ ሌላ ወሬዋ ሁሉ ስለ ሃይማኖቷ ብቻ ሆኗል። በዚህም ጉዳይ ከባሏ ጋር በፍጹም መግባባት አልቻለችም፣ አይችሉምም። በተለይ የእሷን ሁኔታ እያየ የሃይማኖት ነገር ክፉኛ አንገሽግሾታል። ስንዱና ዘሪሁን በሳምንት አንድ ጊዜ ፓስተሩ ዘንድ እየሄዱ የምክር አገልግሎት እያገኙ ነው። ዘሪሁን በመንፈሳዊ ህይወቱ ያደገ ከፍ ያለ ይመስላል። ባህሪው ስንዱን እስኪገርማት ድረስ ተለውጦባታል። የባልና ሚስቱ ግንኙነት ከውጪ ላለው መልካም ይመስላል። ነገር ግን አሁንም የስንዱ ልብ ሙሉ ለሙሉ ሊመለስ አልቻለም። ፓስተሩም ገና ብዙ ጊዜ ሊፈጅ እንደሚችልና በትዕግሥት እንዲቀጥል ለዘሪሁን መክሮታል። ካሁን በኋላ በስርቆትና በኃጢአት ቦታ አልገኝም ብሎ የፓርኪንጉን ሥራ ትቶ ሊሞዚን ማሽከርከር ጀምሯል። ከወሰደችው ገንዘብ ለመኪና መግዣ ትንሽ እንድትሰጠው ስንዱን ቢጠይቃትም ካሁን በኋላ ስለ ገንዘብ እንዳታነሳብኝ ብላ ነው ያስጠነቀቀችው። ሁኔታው ቢያስገርመውም የጊዜ ጉዳይ እንጂ ገንዘቡን እንደሚቀበላት እርግጠኛ ነው። የአሹና የዘሪሁን ግንኙነት ከሰላምታ ሌላ ሙሉ በሙሉ ተቋርጧል። ስርጉትና ሄኖክ በሲያትል እጅግ የተሳካለት የትዳር ሕይወት እያጣጣሙ ነው። ሆኖም ስርጉት ልጅ መውለድ ተቸግራለች። ዘመናዊው የሕክምና ደረጃም ሊረዳት አልቻለም። ሁኔታው ቢረብሻትም ሄኖክ ግን አጽናንቷታል። ከፈለግሽ ልጅ እናሳድጋለን ቢላትም ለጊዜው አልፈለገችም። እስከ መጨረሻው ለመሞከር ቆርጣለች። እናቷም ያልተሳሉት ታቦት የለም። ክፍል 23 ደስታን ፍለጋ። ዘሪሁን ቤቱ ከተመለሰ ዓመት አልፎታል። በመንፈሳዊ ሕይወቱና መጽሐፍ ቅዱስ ጥናቱ ከሚገመተው በላይ በርትቶ በየቤቱ እየዞረ የመጽሐፍ ቅዱስ አስጠኝ ሆኗል። በፓስተሮችም ዘንድ ትልቅ ተቀባይነትን አግኝቷል። አሹም አልፎ አልፎ ሲያገኘው ከጳጳሱ በላይ ጸደቅክ እኮ እያለ ይቀልድበታል። ዘሪሁንም አሹ ጌታ እንደሚወድ አታውቅም? ይህን ያለህበትን የጨለማ መንገድ ትተ ብርሃንን አግኝ። የመዳን ቀን ዛሬ ነው። ጌታ ይባርክ ይለዋል። አሹ የድብቅ ኑሮውንና ማንነቱን ገፍቶበታል። ከህሊናም ጋር ከውጪ ለሚያየው ያማረና የደመቀ ሞልቶ የተትረፈረፈ ኑሮ ሲመስል፣ ውስጡ ግን ባዶ ባልና ሚስት የረባ ነገር የማይነጋገሩበት ውርጭ የመታው በልጆች ዙሪያ ላይ ብቻ ያተኮረና የተሰላቸ ባዶ ትዳር ነበር። ውስጣቸውን በቅርብ የምታውቀው ስንዱ ነበረች። ከአሹ ጋር በየቀኑ በሚባል ደረጃ ያወራሉ። ያልነገራት ምስጢር ቢኖር ስለ ሲንዲ ብቻ ነው። በተረፈ ሌላ ከተማ ውስጥ የሚያደርጋት እያንዳንዷ ነገር በሚገርም ፍጥነት ትደርሳታለች። ታዲያ እሱም እሷም ስለ ቀዝቃዛው ትዳራቸው አውርተው የትዳር ጓደኞቻቸውን መቦጨቅ የዘወትር አጀንዳቸው ነው። የሲስተርና የሻለቃ ትዳር የሚያስቀና የሚባል ነበር። ለብዙ ዓመታት አብረው የኖሩ ጥንዶች ነበር የሚመስሉት። ሥራቸውን በእጅጉ ተሳክቶላቸዋል። ባለፈው ሰሞንም ለሽርሽር አውሮፓ ብቅ ብለው ነው የተመለሱት። አሁን ዋናው ችግራቸው በቂ ሠራተኛ ማግኘት ነበር። ሥራውንም እንደ ትዳራቸው በጋራ ነው የሚሠሩት። በዚህ ሁኔታ ውስጥ እንዳሉ ነው አንዲት ሥራ ፈላጊ ስልክ የደወለችው። ደዋይዋ ሂሩት ኃይሉ የምትባልና በቅርቡ ከኦሃዮ የመጣች ስትሆን ቀደም ሲል በነርሲንግ ሆም የሥራ ልምድ እንዳላት ለሻለቃ ነግራቸው ለተከታዩ ቀን ቀጠሮ ተያዘላት። በተባለው ሰዓት የቢሮ በር ተንኳኳ። ጸጉሯን በደንብ የተሠራች ደርበብ ያለች በዝግታና በጥንቃቄ የምትራመድ ሴት ነበረች። ሲስተር ካቀረቀሩበት ቀን አሉና ወዲያው ይጽፉት ወደ ነበረው መለስ አሉና ድንገትም የብዕራቸውን ጫፍ ወረቀቱን ሳይነካ ተንጠልጥሎ ቀረ። በዝግታ ቀና እያሉ ዐይኖቻቸውን የአግድሞሽ መጀመሪያ ወደ እንግዳ ቀጥሎም በቆመችበት እንዳትንቀሳቀስ የተገዘተች ወደምትመስለው ሂሩት ወርወር አደረጉ። የሻለቃ ዐይኖችም በሦስቱ ሴቶች መሃል ተዋከቡ።
እንግዳዋ በዝግታ ሸፈን ያለውን ፊቷን ከፈታ አደረገችው። ውብ ደርባባ ሲስተር በተቀመጡበት ሲዝለፈለፉ ሂሩትም I can't believe this. Oh my god. ብላ ስትጮህ እኩል ሆነ። ሂሩት ወደ እንግዳዋ ተወርውራ አንገቷ ላይ ተጠመጠመች። የሁለቱም እንባ ባንድ የዝርግፍ አለ። ሲስተርም እንደምንም የዛላ አካላቸውን ጎትተው ሁለቱ ላይ ተጠምጥመው እየያቸውን ሲያስነኩት ሻለቃ ምንም ሊገባቸው አልቻለም። ሂሩት የውብደ ብላ ስትጮህ ሰምተዋታል። የሚጠብቁት ሂሩት ኃይሉ የምትባል ሴት ነበር። ሲስተር ልጄ ማሪ ብለው ድንገት እግሯ ላይ ሲወድቁ እሷም እታለሜ አታደርጊው ብላ አብራቸው ወደቀች። አንቺ ማሪኝ እንጂ እታለሜ አለች እየተንሰቀሰቀች። ቢሮው ቀውጤ ሆነ። ሁሉም አይናቸውን ማመናቃታቸው ለመናገር የሚሞክር እንኳን አልነበረም። ሻለቃም እያመነቱ ምንድን ነው ጉዱ አሉ። አረ ንገሩኝ እንጂ የውብዳርን በመጀመሪያ ሂጂና ሳሚ አሏት ሲስተር። የተባለችውን አደረገች። ያሳደግኳት ልጄ የውብዳር ነች አሉ ሲስተር። ትኑር ትሙት ሳናውቅ ይኸው ከ25 ዓመት በኋላ አገኘናት። በስልክ ስም የሂሩት ነው አይደለም እንዲህ ያልሽኝ አሏት ሻለቃ። አዎ አለች የውብዳር። ከሀገሬ ጠፍቼ ሱዳን ስገባ ስሜን መቀየር ፈለግኩ። ታዲያ የምወዳትን እህቴን ሂሩትን ስም ለማስታወሻ አድርጌ ተጠራሁበት። ሲስተር ተገርመው የሚያበቁ አልሆኑም። ወይ ጉድ ጉድ እኮ ነው እናንተ። አሜሪካ ከመጣሽ ስንት ጊዜ ሆነሽ? ወደ 18 ዓመት ሆኖኛል አለችና አመጣጧን አጫወተቻቸው። አሁን አግብቼ ሁለት ልጆች እናት ነኝ ብላ ሳታበቃ ሲስተር እልልታውን አቀለጡት። እሷም የበኩሏን ጥያቄ ጀመረችና ያማረን መሞት ስትሰማ ውታውን አስነካችው። ሲስተርም ተቀላቀሏት። ሻለቃ ናቸው ቆጣ ብለው ሳይባባ ሲያስቆሟቸው። ሲስተርም ከአቶ ለማ ጋር ተፋተው የአሁን ባለቤታቸው ሻለቃ መሆናቸውን ነገሯት። የግጥምጥሞች ጉዳይ ሆኖ በዛው ሰዓት አሹ ደወለ። እዚህ ቢሮ ከባድ ሰርፕራይዝ ስላለ ሮጠና ተባለ። በአጋጣሚ ተረኝነት አድሮ ወጥቶ እነሱ አካባቢ ሆኖ ነበርና የደወለው። በአስር ደቂቃ ውስጥ ደረሰ። በር ከፍቶ ገባ እንዳለ ቀጥ አለ። እጁ በሩ እጀታው ላይ እንዳለ አይኖቹ የውብዳር ላይ ተተክለው ነቃ ያጡ። ሻለቃ ናቸው ግባ እንጂ ሲሉት ወደዚህ ዓለም የተመለሰው አይ ካን ቢሊቭ ዚስ ዚስ ፎር ሪል የውብዳር ዚስ ኢዝ ኢንሴን። እሱ ወደ እሷ እሷ ወደ እሱ ሲጠጋጉ መሃል መንገድ ላይ ተገናኙና ተቃቀፉ። ተቃቀፉና ተሳሳሙ። የውብዳር ስቅስቅ ብላ ለቀሰች። ያላሰበችው የእፍረት ስሜት ዳርዳር እያለ ነበር። አሹም ወሬውን በጥያቄ ጀመረ። እሷም ምላሽ ሰጠችው። ሙሉ ለሙሉ አይኑን ማየት ፈተና ሆኖባታል። እጅጉን አምሮባታል። አገሩ ተስማምቷታል። የልጅነት መልኳና ያ ደም ግባቷ ምንም አልተቀየረም። ያን ዕለት ደግሞ ዘንጣ ነበር የመጣችው። እንደ ማንኛውም ኢትዮጵያዊ እንግሊዘኛ ቃላትን ቀልቀለ ታደርጋለች። መኪናዋን እያሽከረከረች ነበር የመጣችው። ባለቤቷ ታክሲ ነጂ ነው። እዛው እያለች ደውላ ጠራችውና ወዲያው መጥቶ ቤተሰቡን ተዋወቀ። የውብዳር በጥሩ ደሞዝ ተቀጠረች። ደስም አላት። ደግሞም ከልቧ ይቅር ብላለች። ሲስተር ጉድ ጉድ ጉድ! ሁሉንም እኩል አግዳሚ ወንበር ላይ የምታስቀምጠው አሜሪካ ትመስገን ሲሉ ሁሉም ሳቁ። ደስታው የሁሉም ነበርና የውብዳርም በሳምንቱ ቤቷ ትልቅ ድግስ አዘጋጅታ ጋበዘቻቸው። ሲስተር በጣም የገረማቸው ቀድሞ የአባታቸው ትንሽ ጭሰኛ የነበረው የውብዳር አባት ሙሉ ሱፉን ከነከረባቱ ግጥም አድርጎ የመኪናውን ቁልፍ እያቃጨለ ሲገባ ማየታቸው ነበር። ሰላምታው ከአንገት በላይ ነበር። ሲስተርም እሪ በል ጎንደር ብለው ለራሳቸው አጉረመረሙ። ለካስ እሱም ሞፈር ቀንበሩን ሰቅሎ በሱዳን በኩል አሜሪካ ከመጣ 35 ዓመት ሆኖታል። ቀደም ሲል ኦሃዮ በስጋ ፋብሪካ ነበር የሚሰራው። ሜሪላንድ ከመጣ በኋላ ግን ሴኩሪቲ ጋርድም ሆኖ እየሰራ ነው።
አንቺ ደጎ አሜሪካ ገና ስንቱን ታሳይናለሽ አሉ ሲስተር አሁንም ለራሳቸው። የውብዳር ከስራው ጋር በሚገባ ተግባብታለች። ባጭር ጊዜም እድገት አግኝታ ሱፐርቫይዘር ሆነች። በስራው አቅልጥፍና ሁሉም ደስተኞች ነበሩ። ሲስተር እታለሚ ስትላቸው አንጀታቸው ስብስብ ይላል። ለልጆቿም ጥሩ አያት ሆነውላቸዋል። ባሏም ታዛዣቸው ነበር። አባቷ ግን አሁንም የቋጠረው ቂም አለቀቀውም። እሳቸው ቤትና ሂሩት ቤት ግብዣ ካለ የውብዳር አትቀርም። ሊና ሃይማኖት በመቀየሯ ሲስተር እጅግ አዝነውባታል። ታዲያ በጉዳዩ ስንዱን ነው የሚረግሙት። አሹም ቤት መሄድ አቁመዋል። ቀድሞውንም በልጃቸው ትዳር ደስተኛ አልነበሩም። አሁን ደግሞ ከፍተኛ ሐዘን ተሰምቷቸዋል። አሹም ሥራ ላይ ዶክተር በላይን ሲያገኘው ደስተኛ እንዳልሆነ ነገረው። ነገሮችን በጥሞና የሚመለከተው ከዶክተር በላይ ጋር ከሥራ ሲወጡ እንደሚገናኙ ተቃጠሩ። ሲገናኙም አሹ ለበላይ በተለይ በትዳሩ ደስተኛ እንዳልሆነ አጫወተው። ዶክተር በላይም ይህን መሰል ችግር በየቤቱ ያለ እንደሆነና ትዳር ሁልጊዜ አልጋ በአልጋ እንዳልሆነ መክሮ አሹን ለማጽናናት ሞከረ። ጠንቃቃው በላይ ያሳሰበው አሹ የጠላው የህሊናን የሃይማኖት ጉዳይ መሆኑ ነው። እሱም ቢችል በዘዴ እንዲያስተዋት መከረው። ቤቱንና ትዳሩን የበጠበጠው የሃይማኖቱ መለያየት ነው ብሎ ደምድሟል። የእሱም ሚስት አንድ ሁለቴ መሄድ ስትጀምር ሃይማኖት መቀየርን በፍጹም የማይቀበለውና የማይደራደርበት ጉዳይ መሆኑን አስረግጦ በመንገሩ ሙከራዋ ባጭር ተቀጭቷል። ሊና ደግሞ ሙሉ ለሙሉ ተዘፍቃበታለች። ስማ አሹ፣ አለ ዶክተር በላይ፣ ደስታ የሚባለው ነገር በጣም የተጋነነ ነው። መቼስ ፍቅር ሞቅና ቀዝቀዝ ሊል ይችላል። ከትዳር ሁሌም ደስታን መጠበቅ ሞኝነት ይሆናል። አሹ አዳምጠኝ፣ ጎበዝ ሐኪም ነህ። ቆንጆ ሚስት አለች። ቆንጆና ጤነኞች ልጆች አሉ። ወላጆች ዘር ማንዘር አሜሪካ ነው ያላችሁት። እንደኛ በኢትዮጵያ ፖለቲካ አትቃጠልም። ደግሞ እንደ አመለኛ ዱርዬ ድመትም ወጣ ወጣ እያልክ ተቀላውጥ ነበር። አሁን እንኳን እሱን ትታል ብሎ ፈገግ አለ። ከዚህ በላይ ምን ትፈልጋለህ? እባክን ጭንቅላትን ዝም ብለህ አትበጥበጥ። ከዚህ የበለጠ ምንም ደስታ የለም። አሹም፣ አንተ ያልከው ሁሉ እውነት ነው፣ ግን አይገርምም? ምንም ደስተኛ አይደለሁም አለው። ወንድሜ፣ ይሄ ለእኔ እብደት ነው አለው በላይ። እስቲ ሌላ ጨዋታ አምጣ። በዚህ ሁኔታ ላይ እያለ ነው አንድ ቀን ከሌሊቱ 8 ሰዓት ላይ ስልኩ በተደጋጋሚ ጮኸው። አሹ ተረኛ ስላልነበር በንዴትና እየተነጫነጨ ከእንቅልፉ ባኖ ሲያየው የደወለችው እህቱ ነበረች። ደንግጦ ሄሎ ሂሩት አላት። ሰው የሚያናግር ሳይሆን ስልኩ ላይ የሚጮህበት እየመሰለ ምንድነው በዚህ ሰዓት የደወልሽው? ደህና አይደላችሁም እንዴ? ሂሩት በጩኸቷና በማያቋርጥ ለቅሷ በመሃል አባቷ ደረታቸውን ይዘው ተዝለፍልፈው መውደቃቸውን፣ የድንገተኛ ሠራተኞችም ልባቸውን ለማስነሳት እየሞከሩ መሆኑንና ጆርጅ ዋሽንግተን ሜዲካል ሴንተር እየሄዱ መሆናቸውን ነገረችው። ተስፈንጥሮ ተነሳና አጠገቡ ያገኘውን ጠለቅ ጠለቅ አድርጎ ህሊና እያሽከረከረች ወደ ሜዲካል ሴንተሩ አመሩ። ሲደርሱም አቶ ለማ የልብ ጽኑ ህሙማን ወደሚተኙበት ተወስደው ነበር። አሹ አስፈቅዶ ገባና አባቱን አይቶ ወዲያው ነው የወጣው። ፈጥኖ እህቱንም እያባበለ የራሱን እንባ ጠራረገ። አቶ ለማ እንደማይተርፉ ለሁሉም ግልጽ ሆነ። ሲስተርና ሻለቃም መጡና ሲስተርም ልጆቻቸውን ማባበል ጀመሩ። ሂሩትን ማባበል ፈተና ሆነባቸው። ይህንን ሲጋራ እኮ አልተው ብሉ እያለች ለአፍታ እንኳን መንሰቅሰቋን ማቆም አልቻለችም። ህሊናና ሲስተር ግን ሂሩትን ማባበሉን ቀጠሉ። ሻለቃም ከአሹ ጎን ተቀምጠዋል። ተረኛውም የልብ ሐኪም መጥቶ ቤተሰቡን አነጋገረ። ወደ አሹም ዘወር ብሎ ዶክተር ለማ በጣም አዝናለሁ። ሁኔታውን ለአንተ ማስረዳት አይገባኝም፣ ግን መግለጽ ስላለብኝ ብሎ ሲጀምር አሹ ጣልቃ ገባ። ግድ የለም ዶክተር፣ እህቴም እናቴም ነርሶች ናቸው፣ ሁሉን ነገር ተረድተነዋል ብሎ ወደ እህቱ ጠጋ ብሎ ተቀመጠ። ባለቤቷ ዮሴፍ ትከሻዋን እየደባበሰ
ያባብላታል። ሐኪሙም ልባቸው ከፍተኛ ጉዳት እንደደረሰበትና በብዙ መድኃኒት ጥረት ትንሽ እንደሚመታና የሚተነፍሱት ሙሉ በሙሉ በመተንፈሻ ማሽን መሆኑን ነገሯቸው። አሹ ወዲያውኑ ማሽኑ ቢነቀል ይስማማል። ነገር ግን ውሳኔውን ለህቱ ተወላት። ሂሩት ሁኔታውን በተረዳውም ለጊዜው ግን የተቻለ ሁሉ ይደረጋለችና ሲነጋ ከሐኪሞቹ ጋር ለመነጋገር ወሰኑ። ሂሩትና አሹ እዛው ሲቀሩ እነ ሲስተር ህሊናና ዮሴፍ ወደ የቤታቸው ወደ ልጆቻቸው ሄዱ። ጠዋት ገደማ ሂሩት ተረጋጋች። አሹም እሺ ምን እንዲሆን ነው የምትፈልጊው አላት። እኔ እንዳሹ በጣም ይከብደኝ ትንሽ ተጫጭኖኛል ብሎኝ ነበር እኮ የተኛው። የበላሁት አልተስማማኝም ደረቴን አስጨንቆኛል ሲል እኔ እኮ በቃ ጋዝ ወይ ጨጓራ ነው እባክህን ሲጋራ ተው ብሎ እኔ እኮ ዋነኛው ደስታ የሱ ነው ብሎኝ እንደውም አንድ ላጭስ ብሎ ወጥቶ አጭሶን ወደ መኝታው የወረደው። ከዛ እኮ ውሻውን እሱ ለመነሳት ሲንገዳገድ ሰምቶ ሲጮህ የቀሰቀሰኝ አለች ሂሩት። ስደርስ ሂ ዋዝ ኦልሬዲ አንሪፖንሲቭ ይገርማል። ሂ ፕሮባብሊ ሃድ ማሲቭ ሀርት አታክ ዴን አላሹ። እህትና ወንድም ሐኪሞቹ የሚሉትን ሰምተው የማይተርፉ ከሆነ እዚሁ አሜሪካ ለመቅበር ተስማሙ። ወዲያው ለዓለም ፀሐይ ኒውዮርክ ተደወለላትና ካሌብን አባቱ ከመሞቱ በፊት ይዘሽው ነይ ብለዋት እሷም ወዲያውኑ ልጇንና ባሏን ይዛ መንገድ ጀመረች። ያሹ የቀድሞ አስተማሪዎችና ጓደኞች የልብ ሐኪሙና ኒውሮሎጂስቱ አቶ ለማን አይተው በተባለው ሰዓትና በቤተሰብ ማነጋገሪያ ክፍል ተገናኙ። የአበሻ ቤተሰብ ግልብጥ ብሎ መምጣት ለሆስፒታሉና ለሐኪሞቹ አዲስ ነገር አልነበረም። ሐኪሞቹም ምንም የመዳን ተስፋ እንደሌላቸውና የደረሰው ጉዳት በጣም ከፍተኛ መሆኑን ልባቸውም ከደቂቃዎች በኋላ ሊቆም እንደሚችል የሚሰጣቸውን መድኃኒት የመጨረሻ መሆኑንና አንጎላቸው ላይም ከፍተኛ ጉዳት መድረሱን አስረዷቸው። እንግዲህ ሁላችሁም ሁሉን ነገር ሰምታችኋል አላሹ ለቤተሰቡ እንባውን እየጠራረገ። አባቴ በዚህ አይነት ሲቃይ እንዲቀጥል አልፈልግም። እኔም እህቴም ፈቃደኛ አይደለንም አይደል? በየተራ እየገባ እንሰናበተውና ከዛም ማሽኑ ይነቀልለታል ብሎ ሲጨርስ መላ አካሉ እየተንዘፈዘፈ ተንሰቀሰቀ። መጀመሪያ እኔ እህቴ ወንድሜና እናቴ ለየብቻ እንገባለን። ከዛ ቤተሰቡ ይገባና አባ ጸሎት አድርገውለት እንሰናበተዋለን አላቸው። ዓለም ፀሐይ ከባለቤቷና ከልጇ ጋር ደረሰች። ብዙዎቹ ስለ ካሌብ ቢሰሙም ሲያዩት ለመጀመሪያ ጊዜ ነበር። አሹም አቶ ለማ ወደ ተኙበት ክፍል ይዟቸው ገባ። አባባ ያስቀየምኩ ነገር ካለ ይቅርታ ብሎ አሹ ትንፋሽ እስከሚያጥረው ተንሰቀሰቀ። እኔ ምንም ቂም አላስኩብህም ወንድሜን አማረን ሳምልኝ አለና አምባው እየተንጀረጀረ ጎንበስ ብሎ ጉንጫቸው ላይ ግንባራቸው ላይ ሳማቸው። ሲስተርና ሂሩት ይህንን ሲያዩ በሲቃ ራሳቸውን መቆጣጠር አቃታቸው። ካሌብም ደንግጦ ከቆመበት አልተንቀሳቀሰም። አሹ ወደ ካሌብ ዞር ብሎ On the behalf of my dad, I want to apologize for him. Yes, he has abandoned you. It is not your fault. You have not done anything wrong. Like everybody else, he had made some mistakes, and it is the one of them. Deep down, I know that he loves you. Look at you. You look like him more than any one of us. He is sorry for what has happened. He is very happy for you that you have a loving dad and you have great parents. He loves you and he is so proud of you. Please accept his apologies. Kalebum, apologize accepted. I love him too. Alouna talak wendemun akfo alakasa. Muta fafla yallouna abbatunum lemejemerya gize ayew. አሹ ወደ እናቱም ዞር ብሎ እማ ከልብሽ ይቅር በይውና ይሂድ አላቸው። ሲስተርም ለማይ ልጅነቴ የልጆች አባት መጨረሻ እንዲሆነ አሉ። በልጅን ሳምልኝ ልጅ አማረ ለማን የለማ አሸናፊ ልጅ
ብለው እጅግ በሚያሳዝን ሁኔታ ሲንሰቀሰቁ የልጆቻቸውን ባም ጎርፍ ሆነ። እኔ ቅርካልኩ ቆይቻለሁ እኮ አምላክ ይቅር ይበል በጻድቃን ጎን ያኑር ብለው በልጆቻቸው ተደግፈው ወጡ። አሹ ቀጥሎ የልጅ ልጆቹን አስገባ። እነሱም ተሰናብተው እያለቀሱ ወጡ። አሹ ቤተሰቡን አደራ ብዙ ድምጽ እንዳታሰሙ ብሎ ሁሉም እየገባ ለማሸናፊን ተሰናበተ። በመጨረሻም አባ ገብተው አጭር ጸሎት አደረጉ። ሁኔታው የሆስፒታሉን ሰራተኞች ሳይቀር አስለቀሰ። በመጨረሻም ማሽኑ እንዲነቀል መድኃኒት በሙሉ እንዲቆም ቤተሰቡ ወሰነ። ክፍሉ ውስጥ አሹና ህሊና፣ ሂሩትና ዮሴፍ፣ ሲስተርና ሻለቃ አባንም ጨምሮ ገቡ። ነርሷም የሚደረገውን ሁኔታ አስረድታ ዝግጅቱን ጨርሳ ሁሉ ነገር ቆመ። ለሶስት ደቂቃ ያህል አልፎ አልፎ በራሳቸው ተነፈሱ። የልብ ምታቸውም በፍጥነት እየወረደ መሆኑን ሞኒተሩ አሳየ። አቶ ለማ በረጅሙ ተነፈሱና ልባቸው መምታቷን አቆመች። ጎጃም የተወለደችው ነፍስ አሜሪካ ዋሽንግተን ዲሲ አበቃች። ለማ አሸናፊ ትክክለኛ ዕድሜያቸው ባይታወቅም 78 ዓመት ገደማ ኖረው ማርች 8 2011 አረፉ። ቀብራቸውም አርብ ማርች 11 እንዲሆን ተወሰነ። ያሹ ጓደኛ ዘላለም እሱን ተክቶ ሁኔታዎችን ይከታተል ጀመር። የአንድ ሳምንት ረፍት የወሰደው አሹ ከማንም ገንዘብና መዋጮ እንዳይጠይቅ ዘላለምን አስጠንቅቆታል። ሞትን በጸጋ የሚቀበለው አሹ በፍጥነት በረታ። ቤተሰቡ ለአቶ ለማ ሐዘን የተቀመጠው ሂሩት ቤት ነበር። በቀብራቸውም በጣም ብዙ ሕዝብ ነበር የተገኘው። አቶ ለማ በሕይወት ሳሉ ቤተ ክርስቲያን ሄደው ባያውቁም የቀብራቸው ሥነ ሥርዓት የተከናወነው በኦርቶዶክስ እምነትና ባህል ነበር። ቤተሰቡም ሦስት ቀን ተቀምጦ ተነሳ። ሂሩትም ሁለት ሳምንት ሰንብታ ወደ ሥራዋ ተመለሰች። ሕይወትም ቀጠለ። ከአቶ ለማ ሞት በኋላ የአሹ ጓደኞች በተደጋጋሚ ያገኙት ጀምረዋል። እሱም ትቶት ወደ ነበረው የምሽት ሕይወት ዳግም ተቀላቅሏል። በዚህም ሁኔታ ውስጥ እያለ ነው ለጓደኛው ለዘላለም በሕይወቱ ደስተኛ እንዳልሆነ የነገረው። ዘላለም ደግሞ የአሹ ሁኔታ ሊገባው አልቻለም። ምን ጎሎብን ነው አሁን ደስተኛ አይደለሁም የምትለው? አለው። ሰው በጸሎት እንኳን የማይደርስበት ቦታ ነው ያለው። የተማርክ ስመ ጥሩ ዶክተር፣ የተማረች ትልቅ ገቢ ያላት ሚስት ነው ያለ፣ የሚያምሩ ጤነኛ ልጆች አሉ፣ ፈረንጅ አበሻ ሴቶችን የምታፈራርቅ የነካሃት ሁሉ አበድኩል አፈቀርኩል የምትልነ፣ በእናት አሁን አንተ ምን ጎሎብን ነው ደስተኛ አይደለሁም የምትለው? አለውና ወይስ እንደዛ አራዳ ጓደኛ ከመያዝህ በፊት ደስታ የለኝም ስለዚህ ጌታ ልቀበል ነው ልትለን ነው? እኔ እኮ የዘሪውን ነገር አይገባኝም። ዘላለም ስማ፣ አራዳና ድሩዬ ሲበቃው እኮ ጴንጤ ነው የሚሆነው። ዘሪሁንም እንደዛ ነው ሲለው ሁለቱም ተሳሳቁ። መቼስ በሱ ልክ አራዳ የለም አለ ዘላለም። አደገኛ ደላላ ነው እኮ የራሱን ቤተ ክርስቲያን ባይከፍት ወይም ደግሞ ፓስተሩን ባይፈነግለው ምን አለበለኝ። አሚዛት ሰኖፍ ቢች አላሹ። ዘላለም እንዲህ የጋሽ ለማለቅሶ ጊዜ እኮ ሊሰብክ ምንም አልቀረውም ነበር ሲል እንደገና ተሳሳቁ። ዘሪሁን ቤተ ክርስቲያን ውስጥ የፓስተሩ ቀኝ እጅ ነበር። ለሶስት ወራት የሚሰጠውን የወንጌላዊነት ሥልጠና አጠናቆ ወንጌላዊ ዘሪሁን የሚል ማዕረግ ተሰጥቶት ወንጌል ሰባኪና በየቤቱ እየዞረ መጽሐፍ ቅዱስ አስተማሪ ሆኗል። ባለቤቱ ስንዱ ግን የዘሪሁን ነገር በፍጹም አልተመቻትም። በጭራሽ እንደ ቀድሟቸው ሊሆኑ አልቻሉም፣ አታምነውም። በወንጌላዊነት ሽፋን ወደ ጥንት ማንነቱ እንደሚመለስ አትጠራጠርም። በአንድ ወቅት ቤተ ክርስቲያን ውስጥ በነበረ የውስጥ ጦርነት ፓስተሩ ላይ በተገኘ ክፍተት እሱን ለማውረድና ለማዋረድ ሰዎች ሲዶሉቱ አብሮ ከዶለተ በኋላ ምስጢራቸው ገብቶት ለፓስተሩ ሹክ ብሎ ከከፍተኛ ውርደትና ሽንፈት ፓስተሩን ስለ አዳ ነው በፓስተሩ ዘንድ ከፍተኛ ባለውለታና ባለሟል ሆኗል። ጽንዱና ሹም ምስጢረኝነታቸውን ቀጥለዋል።
يا طول المالك سوق زي سروان النانو روان تتا يا هزم بيتون قطع درغان برياسچو اشوم بتدارو دستنيا اندال هنا تاوك قالج يمتمكروم اندمنم بلو كميستو غار اندي سماما نبر يتلايو سيتوچن ماوطات مجمرونم سمتالج اشو غرم يميلو نغر اسو يميا درغات ياندندوا نغر بيت بيت ادرغا اسو جورو اندمتدرس نو يا شو نايس اندي غنينونت اجي كطبقوال سيندي سلام اغبات تاورالج اسو ميستو اندميفتا قالي غبالاتال كاسو اشاشت مالت سيفلق دغمو بولتنيا نا بسوستنيا درجا يمياوطاچو حبشا سيتوچ حالوت كميستو غار يالله هنيتام غرا غابي هونوال 9 10 ورات قدما هنيتاوچ بزي قتلو بمچرشام اشو حلينان ليا ناغرات اندميفلق نغروات عند عرب مشيت لاي قوچالو من بي اندم جمر علاوقم علاشو جن منم دستنيا يدلو علات الغرماتم انيم بانته دستنيا يدلو افنداچو دستين گن بگيتا يسوسا گنچوالو سلت دار نو ياوراوشالوت على گنبارون ሁለት 3 بوتا اطفو منم كونكشن اور كيمستري يلن عند 2 يتبابالو بزو نگروش تنگاگرو هونوم እንዲህ አደረክ እንዲህ አደረክሽ ከመባባል በቀር አንዳችም ጥቅም የሌለው እሰጥ አገባ ነበር በማግስቱ ጧት እኔ እናንተ ቴራፒስት ማየት አለብን አለችው እሱ የሚሰራው ለፈረንጆች ነው ለኔ አይሰራም አንተ እንደፈለክ አድርግ እኔ ግን ቴራፒስት ማየት አለብኝ ብላታ ለቅስ ጀመር እንዳለችውም ከሳምንት በኋላ ቴራፒስት አግንታ ማየት ጀመረች ቴራፒስቷም በሚገባ አዳመጠቻትና የቤት ስራ ጥያቄ ሰጣት ከሶስት ቀናት በኋላ እንድትመለስ ቀጠረቻት ላሹ ስትነግረው መልካሙን ቢመኝላትም እሱ ቴራፒስት ለማየት ፍቃደኛ እንዳልሆነ በድጋሚ ነገራት ሊና የቤት ስራዋን ሰርታ በቀጠሯ ሰዓት ከቴራፒስቷ ጋር ተቀመጠች ቴራፒስቷ የቤት ስራውን ካየች በኋላ በረጅሙ ተነፈሰች ጥያቄዎቹ ማል በቀጥታና በተዘዋዋሪ ከባሏ ጋር ስላላት ግንኙነት የሚጠይቁ በርከት ያሉ ነበሩ ቴራፒስቷ ከሊና መልሶች የተረዳችው ሊናና ባሏ እጅግ የተራራቀ ህይወት ውስጥ እንደሆኑ ነበር የመንፈስ ግንኙነት የሌለበት ህይወት ጓደኝነታቸው መክኗል እሷ እሱን በሃይማኖት ቀይረዋለች እሱ ደግሞ እሷን በማንና በምን እንደቀየራት ለመነጋገር ሌላ ቀጠሮ ያዙ የወሲብ ህይወታቸው የውርጭ ያህል መቀዝቀዙ ቴራፒስቷን አሳስቧታል በትችል በተከታዩ ቀጠሮ ይዛው ለመምጣት እንድትሞክር ጠየቀቻት ህሊና ሞከረች አልሆነላትም እንጂ የቀጠሮው ለተም ለቴራፒስቷ በፍጹም መምጣት አይፈልግም አለቻት ቴራፒስቷም በረጅሙ ተንፍሳ አውቄው ነበር አለች አያይዛም እንግዲህ አለቻት ለህሊና አብዛኛውን ጊዜ እንዳንቺ ባል ያሉ ወንዶች ደስተኛ አይደለንም ሲሉ ሌላ ሴት ወይንም ሴቶች አላቸው ማለት ነው አንቺ የማትሰጪውን ጓደኝነት አንቺ የማትሰጪውን ወሲብ አንቺ የማትሰጪውን ብዙ ነገሮች ከሌሎች ያገኛል ማለት ነው ሊና አንገቷን ሰበራ አድርጋ ይሄንን ነበር የፈራሁት ብላ እንባዋ ዝርግፍ አለ ቴራፒስቷ ያፍንጫ ማስጃ ወረቀት ወደሷ አገፋችላት ይሄንን ስልሽ ባልሽ አድርጎታል ማለት ሳይሆን ባብዛኛው የምናየው ነገር ስለሆነ ነው ይሄ ከሆነም ያንቺ ጥፋት ብቻ አይደለም መምጣት አለመፈለጉ ማሳስቦኛል ታዲያ ምን ላድርግ አለች ሊና መለስ ሲልላት ሶስት አማራጮች አሉሽ አንደኛው ይሄ እንደሆነ ገምተሽ እሱን ምንም ሳትዩ ባንቺ በኩል ማሻሻል ያለብሽን አሻሽለሽ ኑሮሽን ለማሸነፍ መሞከር ሁለተኛው አማራጭ ባልሽን ጠይቀሽ እሱ የሚልሽን ሰምተሽ ምንም ካላደረገ ራስሽ ላይ መስራት ካደረገም ቴራፒስት ፈልጋችሁ ሁኔታዎቹን በእነሱ አማካኝነት ተናዛችሁ ወደ ርቅና ወደ ቀድሞ መመለስ ሶስተኛው ደግሞ ባልሽን መጠየቅ ካላመንሽውና ከተጠራጠርሽው እሱ ላይ ተከታታይ ትቀጥሪያለሽ ተከታታዮቹ ጥሩ ልምድ ስላላቸው በአንድ ሁለት ሳምንት መልስ ይሰጡሻል የሚገኘው መልስ ግን ብዙ ጊዜ ሰዎች የሚፈልጉትና የሚያስቡት ላይሆን ይችላልና ጥንቃቄ ያስፈልጋል ጊዜ ወስደሽ የምትፈልጊውን አድርጊ ጥያቄሽና የምትጠይቂበት መንገድ ግን ጥንቃቄ ይጠይቃል አለቻትና ያጠያይቅ ዘዴዎቹን ጠቆመቻት
ግን ምን ማድረግ እንዳለባት ውሳኔው የሷ መሆኑን አስረድታ ቀጠሮ ሰጣት ተለያዩ። ሊና አሹን ቀስ ብላ አግባብታ በመካከላቸው ሰው ገብቶ እንደሆነ ስትጠይቀው የፈሲታ ተቆጥታ እንዲሉ እንደብድ አደረገው። እንዴት ተጠረጥሪኛለሽ ብሎ ጮኸ። አድርጎት የማያውቀውን የስድብና ዳማ ወረደባት። ሊና ደነገጠች፣ ተናደደች፣ ፈራች። ቴራፒስቷ እንዲህ አይነት ብሶ የመገኘት ባህሪ ያጭበርባሪ ወንዶች ባህሪ መሆኑን ነግራት ስለነበር ሁለመናዋን ነዘራት። አሹ አይኑን አፍጦ ጥርሱን አግጦ እንደሚዋሻት ግልጽ ሆነላት። ተቆጥቶም አልጋው ለይቶ ከረመ። ሊናም ለቴራፒስቷ የሆነውን ስትነግራት ባለሙያዋ ይህ እንደሚሆን ፈርታ እንደነበር ነገረቻት። ታዲያ ብታውቅ ምን ለማድረግ እንደፈለገች ጠየቀቻት። ሊናም አሹ እሷ ላይ ሌላ ሴት ከደረበ ያለምንም ጥያቄ እንደምትፈታውና ሃይማኖቷም አሹ ካመነዘረ የመፍታት መብት እንደሚሰጣት ነገረቻት። ቴራፒስቷም በዚህ እርግጠኛ ከሆነች የግል መርማሪ ፕራይቬት ኢንቨስቲጌተር መቅጠርና ሁኔታዎችን ማረጋገጥ እንዳለባት ነገረቻት። ምንም ካላደረገ ደግሞ ይቅርታ ለመጠየቅ መዘጋጀት እንዳለባት መከረቻት። እሷ የምትጠቀምበትን መርማሪ ቁጥርና የሚጠይቀውን ክፍያ ነገረቻት። መርማሪው ከዚህ በፊት የኤፍቢአይ መርማሪ የነበረ ሰው ነው። ሊናም ለመርማሪው ደውላ ውሉንና ክፍያውን ፈጸመችና አሹ ላይ ክትትል ተጀመረ። አሹ የሚጠቀምበትን የቤታቸውን ኮምፒውተር ግንኙነቱንና ኢንተርኔቱን መግቢያ ፈቃዱን ጭምር ለመርማሪው ከሰጠችው በኋላ ሁኔታውና ሊሆን የሚችለው ውጤት በጣም አስፈርቷታል። ለማንም ግን ትንፍሽ አላለችም። በውላቸው መሰረት መርማሪው ውጤቱን ለህሊና ሳይሆን ለቴራፒስቷ ነው የሚሰጠው። ክትትሉን በማንኛውም ጊዜ ማቋረጥ እንደምትችልም ተነገራት። ቢበዛ በአንድ ወር ሪፖርቱን እንደሚያጠቃልል ነገራት። የመኪናዎቹን ታርጋ፣ ከቤት በምን ሰዓት እንደሚወጣና የሥራ መውጫ ሰዓቱን፣ የመሄድባቸውን ቦታዎችና ሌሎችንም በርካታ ጥያቄዎች መለሰችለት። በእውነት ሌላ ሴት ካለችው ግን ለመፍታት እንደማትመለስ ወስናለች። የክትትሉም ውጤት ለሚቀጥለው ቴራፒ ወሳኝ ነበር። እስከዛው ድረስ የፍቺን ጉዳትና ጥቅም በሚገባ የሚያስረዳትን መጽሐፍ ቴራፒስቷ ሰጥታ ተለያዩ። ቴራፒስቷ አሹ ላይ የሆነ ነገር እንደሚገኝ እርግጠኛ ነበረች።